Zu machen. Ganz gut. Genau. Jetzt schiebst du. Jetzt geht's da rein. Guck mal, so kann ich. Sophia, Sophie. Magst du schauen, die Aquarium und so? Ja. Okay, geh vor. Zeige dir. Du kannst vorgehen. Ganz geradeaus ist Aquarium. Du kannst schauen. Ja, da kannst du schauen. Geh hin und schauen. Ich komme hinter dir. Du kannst. Ja, da sind auch viele Fische. አሁን ያለነው ኦርጋኒክ ማዳበሪያ የሚሸጥበት ነው። ይሄ በሙሉ ኦርጋኒክ ማዳበሪያ ነው። ግን የትኛውን መግዛት እንዳለብኝ አላውቅም፣ ግራ ገብቶኛል። ሻጭ እየፈለኩኝ ነው። ኮምቢ ካውፈን አሁ ነው። የዘር አይነት ነው። ላይሽ ቶማቴን ይሄማ የሚገርም ቶማቴም ነው። ዝኩኒ፣ ቲማቲም፣ ሰላጣ የሌለ ነገር የለም። የቲማቲም ዘር Ja, eben. Vorsichtig, okay? Ja, schau hier. Ja. Schön. Hier gebe ich dir das wieder. Geil. Wenn die da wünscht, dann geht's gut. Wird am Jammern. ግን ይሄ ብዙ ቦታ ይፈልጋል። ለእኛ ቤት አይሆንም። ላስ ቤት ዜጊያ ያስቃት የፊት ቅርጽ ነው ያለው። አበ ታዝን ይሄንን እንትን አለኝ ቤቴ ውስጥ፣ ግን እንደዚህ ነው የኔ እንደዚህ ነው የኔ። እንደዚህ ለማሰር ይሄ ነገር ያስፈልገኛል። ይሄ ነገር ማለት ነው። ሶፊ የዚህ ጋር አለ። አንድ ወስዳለሁ። ሶፊ እንዴት እንደሚያ Schau mal, wie schön sind sie. Oh. Okay. Aber wir müssen auch schöne Kaktus kaufen. Mama. Wir müssen mehr Kaktus kaufen.
እነዚህን ተክልህ በጣም ነው የምወዳቸው። ይሄ ጎማ ዛፍ አለን ተክለናል አዲስ። ይሄ ደግሞ እንትን ነው በለስ በለስ ነው ያኛ አይደል? ስቶፕ። ይሄ ነፍሳት የሚበላ ተክል ነው። ሻማ ደስ ዲያ ፍሪስት ዲያ ፍሪስት ሙከን አርቱ ጊፎን ደን Di rosa ne? Warum willst du die? Weil die rosa ist, oder? Die haben wir auch noch, aber die ist... Sami Okulas. Die ist auch rot. Der Sophie Mircea hin in Mertanat. የቀረውን ገዝተን ወደ ቤታችን እንሄዳለን። ይሄንን መስላል ያመጣሁት ያው ይሄንን በሙሉ አሁን አስተካክዬ ጨረስኩኝ። እንዳለ በሙሉ እዚህ ያሉትን እንትን አረሞች ሳሩን በሙሉ ጎልጉዬን ያወጣሁት ስሩን ሳይቀር። እነዚህ ቅመማ ቅመሞች ናቸው የቀሩት። ይሄ የሚያረጥሽ ነው የሚያቃጥለው ቅመም። እዚህ ጋር ምንም አልተከልኩም ተክላለሁኛውን። እዚህ ጋር ዝኩኒዎች ተክያለሁኝ። ፍሬ ዘር ነው የተከልኩት። ችግኝም ገዝቻለሁ። ችግኝም ተከያ ዝኩኒ ዘንድሮ አላፈላሁም። ችግኝ ጉርኬ ኪያር ነው ያፈላሁት እና ቲማቲሞች። ይሄ የባለፈው አመት ሰላጣ ነው። አምሮበታል። ቆስጣ ማለት ይሄ ነው። በጣም አምሮበታል። ባለፈው ካስተካከልኩት በኋላ በታተንኩትኝ አሁን እንደዚህ ቆንጆ ሆኖ በቅሏል። ይሄ ደግሞ ሽኒትስላው ነው። እቆራርጠዋለሁኝ አበባውን። ጤና አዳሚ ያንን መስሏል። እዚህ ጋር እርድ በር ስትሮበሪዎች አሉ መሬት ላይ አረም የሚወጣ አረም አለ እዚህ ጋር። እነዚህ ደግሞ ሃይድ እንትን ፕሮምቢየር እንደበይ ባለ ሂምቢያ ራዝቤሪ ነው። ይሄው የገዛሁት እንትን ይሄ ነው የተገዛው። አፈር ገዛሁኝ 40 ሊትር አፈር 3 ጊዜ ገዛሁኝ። እነዚህ ደግሞ የገዛኋቸው ችግኞች ናቸው። ዝኩኒ፣ ኪያር፣ ሰላጣ ደበርጃንም ገዝቻለሁ እና ቃሪያ 3 አይነት ቃሪያ። ኪያር ብዙ ስላለኝ አንድ ብቻ ነው የገዛሁት። አንድ ዝኩኒ ነው የገዛሁት። ኦልሬዲ ተከልኳቸው ስላሉ እነሱ ካልወጡ ምናልባት የሪዘርቭ ነው። መሬቱ እንዴት እንዳጠጣሁት ታያችሁ። እስከሚበሰብስ ድረስ ነው ያጠጣሁት። ለምን መሰላችሁ? በደንብ መረስ አለበት። ይሄ አረሙን ላወጣው ስለሆነ ሰሞኑ እንደዚህ እስከሚሰለቸው ድረስ እስከሚንጨፍ እስከሚል ያጠጣሁት ነው። አሁን ይበቃዋል። ትንሽ ይምጠጥና ይሄ ከዛ ጉልጉዬ አረሙን አወጣለሁ። በደንብ ኮተኩተውና አፈር አድርጌበት አዲስ እነዚህ ቲማቲም አፈር አድርጌበት አድሰዋለሁ። ምክንያቱም ይሄ የተገዛው አፈር የመሬት አፈር ነበር ያመጣንና የቀየርነው የዛሬ 2 ዓመት። ምንም አላስደሰተኝም። ምርቱ ጥሩ አልነበረም። ላስት ሁለት ዓመታት ምንም ጥሩ አልነበረም፣ አስደሳች አልነበረም። በጣም የመድረቅ ባህሪ ያለው አፈሩ ደስ አይልም። ሳጠጣው ልጥፍ ይላል። ሶ አዲስ የቲማቲም አፈር ልቀላቀልበት ነው እንግዲህ አሁን ያሰብኩት። ሰው ያ ይህን ይመስላል። ሌላው ዘንድሮ ያደረግኩት ምንድን ነው፣ ባለፈው ይህንን የገዛሁት እንትን ግማሹ ተጠቅሜዋለሁ ያላችሁ ይሄ ዝም ብሎ የሚዘራ ጣር እንትን ነው፣ ኦርጋኒክ ማዳበሪያ ነው የሚዘራ ነው። ይሄ የከብት አዛባ ነው የሚለው። እንደዚህ እየዘገንኩኝ ይሄ ብታይ በቃ በትክክለኛ የከብት አዛባ ነው የሚሸጠው። እና እንደዚህ እየዘገንኩኝ መርጨት ነው እንትን ማሳው ላይ ማለት ነው። ከዛ ካፈሩ ጋር መቀላቀል ምንም ችግር የለውም። በዛ አነሰ ምናምን የሚባል ነገር የለም። ዝም ብሎ መቀላቀል ነው ኦርጋኒክ ስለሆነ
የሚፈጥረው ችግር የለውም እና ግማሹን ተጠቅሜዋለሁ ውጭ ላይ። ውስጥ ላይ አላደረግኩም፣ ውስጥ ላይም ትንሽ ለማድረግ ሞክራለሁኝ። አልወሰንኩም እውነት ላርግ አላርግ የሚለው እርግጠኛ አይደለሁም። ምክንያቱም አሁኑ ፍሬሽ አፈር ስለገዛው ምናልባት አለማድረግ ይሻላል የሚል ግምት አለኝ። ይሄ ለቲማቲም ማጠጫ የምቀብረው እንትን ነው፣ ሸክላ ነው። ሶ ይህን ይመስላል። ውጭ ምን ይመስላል አሳያችሁ። አበቦቹ እንዴት እንደሚያምሩ አምሮባቸዋል። አያቸኋቸው እንዴት እንደሚባወረ ቢ ብለው ይባላሉ። እነዛ እዚህ ጥላ ስር ስለሆነ ነው እንጂ ይህን ሌሎቹ ጠፍተዋል ኦልሬዲ። የነጩ ገንዘብ ልምሽን እነዚህን በጣም ነው ልጆች የሚወዷቸው። ይህ አበባ ደስ ይለኛል። ጽጌረዳው ገና አላ ማበብ ጀምሯል። ወይኑ እንደዚህ ነው ያለው። ሶ ይህንን ይመስላል። በአጠቃላይ እንግዲህ ውስጡን ማረም ልጀምር። ይሄ ጤና አዳሜ ነው። ይሄ የተዘጋጀው ጤና አዳሜ ይሄን ይመስላል። የማ የተከልኩት ጤና አዳም ይሄንን አክሏል። በነገራችን ላይ ግሪን ሀውስ ውስጥ እኔ ብዙ ጊዜ የምተክለው ማርች ላይ ነበረ። ቢያንስ ከዘገየው ከማርች አጋማሽ እስከ አፕሪል ባለው ጊዜ ውስጥ ላይ ሰላጣዎች፣ ቲማቲሞች፣ ጉርክ ምናምን እተክላለሁ። ውጭው ቀዝቃዛ ቢሆንም ፍሮስት ቢኖርም ውስጥ ከሆነ ግሪን ሀውስ ውስጥ ከሆነ ፍሮስቱ ስለማይጎዳው በረዶ ቢሰራም ስኖ ራሱ ቢጥልም ስለማይጎዳው ውስጥ ላይ እተክላለሁ። በተለይ ሰላጣ አሪፍ ነው የሚሆነው። ይደርስ ነበረ ሁለት ዙር። በዚህ ጊዜ አሁን ሰላጣ የምንበላበት ጊዜ ነበረ። ግን ላስት ይር ጥሩ አልነበረም፣ ምርት አስደሳች አልነበረም እና አፈሩን አልወደድኩትም። ከቀየር ነው ጊዜ ጀምሮ አፈሩ ብዙ አላስደሰተኝም። ስለዚህ አፈሩ ደካማ እንደሆነ ስለተሰማኝ ላስት ይር ደግሞ ብዙ ነገር ደራርቤ ተክዬበት ስለነበረ ዊንተሩን የዊንተር ሰላጣ አልተከልኩበትም። ስፕሪንግ ላይም ሰላጣ መትከል አልፈለግኩም። ዘሮች ነበሩኝ፣ ጀስት መዝራት አልፈለግኩኝም እና አፈሩ ትንሽ እንዲያርፍ ዝም ብዬ እያጠጣሁት ነው እንዲያርፍ ያደረግኩት። በእርግጥ ዝም ብሎ መተውም ጥሩ አይደለም። ቢያንስ ለማዳበሪያ የሚሆን ነገር መትከል ይቻላል፣ ግን ያው እሱም ስራ ነው የሚሆነው። ስሩን ኮትኩቶ ማውጣቱም ሌላ ስራ ስለሆነ ዝም ብዬ ነው የተኩት፣ ትንሽ ብቻ ይረፍ በሚል ማለት ነው። አሁን የተወሰኑ አፈር አዲስ የቲማቲም ለጉርኬ ወይም ለኪያር ለቲማቲም የሚሆን የሚሸጥ አፈር ገዝቼ ተጠቅም ያለው የተሻለ ምርት ይሰጠኛል ብዬ ተስፋ አድርጋለሁ። ይሄንን አፈር ቲማቲም ተክዬበት ነበር ላስት ይር በረንዳ ላይ በቃ አድርጌ በጣም ቆንጆ ነበረ። ስለዚህ እሱን እጠቀማለሁ። ሌላ ደግሞ ቅድም ያሳየኋችሁ ማዳበሪያ አለ። ኦርጋኒክ ማዳበሪያ ነው፣ ከከብቶች ፍግ የሚዘጋጅ ነው። ላስት ታይም ምንድነው ትላንትና ላይቭ ገብቼ አሳይቻችኋለሁ። ይሄ ማዳበሪያው ቆንጆ ማዳበሪያ እንደሆነ ከከብቶች ፍግ እንደሚዘጋጅ እና ሽታው ራሱ የከብት ፍግ ፍግ ነው የሚለው እና እሱን ገዝቼ ሞክራለሁ ዛሬ ዘንድሮ። እንግዲህ ተስፋ አድርጋለሁ ጥሩ እንደሚሆን። የከብት ፍግ ሞክሬ ስለማቅ ውጤታማ ነው። ለመዝራትም ለማድረግም ቀላል ነው። ፈሳሹ ማዳበሪያ ላስቴር የሞከርኩት ውጤታማ አልነበረም፣ ምንም ለውጥ አላሳየኝም። ስለዚህ ከዚህ በኋላ ደግሜ እሱ ላይ ጊዜ አላባክንም። ይሄኛው ነው ከገዛው ልገዛ የምችለው ውጤታማ ከሆነ ማለት ነው። አፈሩም ስለተቀየረለት ውጤታማ የማይሆንበት ምንም ምክንያት የለም። ግን አፈሩ ብቻ መሆኑና ለመሆኑን ለማረጋገጥ ያው ውጭ ላይም ስለተጠቀምኩኝ ውጭ ላይ አፈር ስላላደረግኩኝ አየዋለሁ። እንግዲህ የውጭ ላይ አፈር ላይ የተሻለ ውጤት ይሰጠኛል ወይስ ግሪን ሀውስ ውስጥ የሚለውን ነገር ቼክ አድርጋለሁኝ። እንግዲህ አሁን የተወሰኑ ችግኞች አሉኝ፣ የኪያር ወይም የጉርኬ ጨፍ ብያለሁ። አያችሁ፣ ይሄ በንጋታው ነው። በነገራችን ላይ ትላንትና ካያችሁኝ በኋላ አሁን በንጋታው ካጠጣሁት በኋላ ኦቨርናይት እንዲ በደንብ ውሃውን እንዲመጣ አድርጌ እኔ ወደ መትከሉ ገባለሁ ማለት ነው። የባለቤት አባት ምንድን ነው እዚህ ሶስት ቀን ሙሉ ስትኮተኩች የቆየሹ ምንድን ነው? ቼክ እያደረገ ነው ምን ተክላለች። ትልልቆቹ ቲማቲሞች ካልሆኑ በስተቀር እንዳትተኪ እሺ ይለኛል። ይገባና አንድ ሁለት ሰርቆኝ ይሄዳል። አሁን ጉርኬ ነው እያልኩት ነው። ምን እንደተከልኩኝ ውጭ ምናምን እየጠየቀኝ ነው። በአመት ሁለት ጊዜ ነው መጥቶ የሚያየው። አንዴ ሲደርስና አንድ ስተክል፣ ከዛ ሁለተኛ ደግሞ ሲደርስ ለመስረቅ ስቀልድ ነው ለመስረቅ ምላችሁ ያ እና ቼክ እያደረገ ምንድን የተከልሽ ምን በቅሏል እያለ ነው። ለማንኛውም አሁን ኪያሮቹን ተክላለሁ። ፊት ለፊት የምታዩት ኪያር እኔ የተከልኩት አይደለም፣ ዘሩን የተከልኩት ሲሆን ችግኝ የገዛሁት ነው። በጣም ወፍራም ነው ግንዱ፣ በደንብ እንክብካቤ ያደገ ነው። እኔ ደግሞ የተከልኳቸው በጣም ደቃቃ ናቸው፣ በቃ የምታዩቸው ማለት ነው። ግን በኋላ ላይ ይጠነክራሉ።
የተሻለ የሚባለውን ዝርያ መርጬ ነው እንግዲህ ዛሬ ገዛሁት። እና ያለን ብዙ ጊዜ ኪያር ውጤታማ አይደለም፣ ብዙ ምርት አይሰጠኝም። እኔ የተወሰነ ፍሬ ብቻ ነው ማገኘው ኪያር ላይ። እስኪ ዘንድሮ በዛ አድርጌ ለመትከል እየሞከርኩኝ ነው። እና ያለን የተሻለ ውጤት ይሰጠናል አይሰጠኝም የሚለውን ነገር አብረን ማለት ነው። ለማንኛውም ይህንን ሁሉ ያመጣኋቸውን አራት ስድስት አካባቢ ናቸው፣ አምስት ናቸው። የተወሰኑትን እተክላቸዋለሁ። ሶስቱ ተለቅ ተለቅ ያሉትን ተክልና ሁለቱን አስቀምጣቸዋለሁ። በቃ ምተክላቸው ናቸው። ይህንን መስሏል። አሁን የተከልኳቸው የኔ ያተከልኳቸው ትንሽ ለፈስፈስ ያሉ ነገሮች ናቸው፣ ግን ይጠነክራሉ። ምን ቆንጆ ይሆናል በእርግጠኝነት። እንደዛኛው አይሆንም። ያ በብዙ ማዳበሪያ ምናምን ፋርም ውስጥ ያደገ ነው። ችግኙ በባለሙያ የተመነደገ ነው። ቲማቲሞቼ ገና ስለሆኑ ጠብቃለሁ። አንድ ሳምንት ምናምን ትንሽ ጠንከር ሲሉ አምጥቼ ተክላቸዋለሁ። እንደው ለመትከል እንኳን ለመያዝ እንዲሆኑ። አሁን እንጨቀቅላ ሆኗል። ምንድን የሚባሉት እንጭጭ ናቸው፣ ገና ጨቅላ ናቸው። ሶ ውጭ ደግሞ ይሄንን ይመስላል እንደምታዩት። ሶ ይሄንን ይመስላል አሁን እኔ ደግሞ ይህንን እመስላለሁ። በንጋታው ነው እንግዲህ፣ ትላንትና ነበር ያያችሁ ላይፍ። ይህን ይመስላል በአጠቃላይ ስፕሪንግ ጸደይ ከገባ ጀምሮ ሳደርግ የነበረው ነገር ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ይህም ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርሽ ሼር አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። እንደተለመደው እየተከታተልኩ ደግሞ ሌሎች የምተክላቸውንም ነገሮች አጋራችኋለሁ፣ ከምን እንደደረሱ አጋራችኋለሁ። ዘንድሮ ብዙ ነገር አለም የተከልኩት፣ ከዚህ በኋላ የሚተከሉ ነገሮችን ለመትከል ያቀድኩት አሁን ስፕሪንግ ላይ የሚደርሱ ነገሮች የሉኝም። ሁሉም በጋ ላይ እና ከዛ በኋላ ሀርብስት ላይ ፎል ላይ የሚደርሱ ነገሮችን ነው ከዚህ በኋላ ገና የምተክለው። አንዳንድ ጊዜ እንደዚህ መሬቱ ማፈራረቅ ያስፈልጋል። በጣም በዛበት መሰለኝ፣ ትንሽ ለውጥ ያስፈልገዋል በሚል ነው እንደዚህ እያደረኩ ያለሁት። ተስፋ አድርጋለሁ እንግዲህ ቆይታችን እንደወደዳችሁት፣ ከወደዳችሁት ቆይታችንን ላይክ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ለቻናሌ ሰብስክራይብ አድርጉ፣ ና የደወል ምልክት ተጫኑ፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባይ ባይ፣ ቻው።